ሰኔ 11 ግዙፉን የጠላት ሰራዊት ለመደምሰስ የትግራይ ሰራዊት ወፍረ አሉላ ብሎ በሰየመው ዘመቻ በየጭላ ስንዋልዋ ተብሎ በሚጠራው አካባቢ ከሰባት በላይ የጠላት ክፍለ ጦር ከነሙሉ ሜካናይዝዱ የተደመሰሰበት ታሪካዊ ስፍራ ነው። በዚህ አካባቢ ጠላት የሞት ሽረት ትግል ያደረገበትና የትግራይ ሰራዊት ከሁለት ቀናት መከላከል በኋላ ወደ ማጥቃት ተሸጋግሮ የጠላት ጦር ሙሉ በሙሉ ሽንፈት የተከናነበበት ቦታ ነው ሲሉ የትግራይ ሰራዊት ከፍተኛ አመራር ሪሆኑት ታጋይ ወልደ ጆርጅስ ተክላይ ሸሪፎ ተናግረዋል። አብዚ ካቢና ግዚያው ድፋዕ ሰርሕና ማለት በዚህ አካባቢ ነበር ግዚያው ምሽግ ሰርተን ነበር። የተሻሉ ለውጊያ የሚያመቹ መሬቶች በወገን ስር ነበሩ። ለሁለት ቀናት ያህል سنከላከል ነበር። የጠላት ኃይል ሙሉ ኃይሉን ተጠቅሞ ሊያጠቃ መኩሮ ነበር ግን አልቻለም። የኛ መሪዎች የሬጅመንት አዛዦች በደንብ ተግባብተው ልዩ ሆነ ስራ ሰርቷል። በነበረው የሁለት ቀናት ውጊያ አንጸባራቂ ድል የተገኘበት ነው። ልዩ ሆነ ጀግንነት የታየበት ነው። ጠላት በደረሰበት መጠነ ሰፊ ሽንፈት የአካባቢው ኗሪዎች ላይ ግድያ ሲፈጽም፣ ሀብት ንብረት ሲዘርፍና ሲያቃጥል በርካታ ወንጀሎችን እየፈጸመ እንደነበርም ታጋይ ወልደ ጆርጅስ ተክላይ ሸሪፎ ተናግረዋል። ሙሉን መንደር ነቃጸለ ይመስል ሙሉ አካባቢውን ያቃጠለ ነበር። የእንስሳት ምግብ መኖሪያ ቤቶች እህል ያቃጠለ ነበር። ያገኘውን የህዝብ መገልገያ መኪኖች አቃጥሏል። በርካታ ንብረት በዚህ አካባቢ ወድሟል። ከተሞች ላይ በአውሮፕላን ሲደበድብ ነበር። ሆን ብለው እንስሳት እንዳይኖሩ ህዝባችንም እንዲጠፋ የሚያደርግ አካሄድ ነበር። በወፍረ አሉላ በነበረው የማጥቃት ዘመቻ በርካታ የጠላት የጦር መኮንኖች መማረካቸውን የገለጹ ታጋይ ወልደ ጆርጅስ ጠላት የሚዋጋበት ዓላማ ስለሌለው ለሽንፈት መዳረጉንም ገልጸዋል። እና የ11ኛ አዛዥ ተታዚ ኮሎኔል ሁሴን የ11ኛ ክፍለ ጦር አዛዥ ኮሎኔል ሁሴን በዚህ ዘመቻ ነበር የተማረከው። ሲያዝ እንደዚህ ጠንካራ ትግል የምናደርግ እንዳልመሰለው ነው የተረዳነው። ከራሱ ጀምሮ ሁሉም የጠላት ሰራዊት ብዙ ብቃት፣ ሞራልና የሰነ ልቦና ዝግጅት የላቸውም። በአጭር ጊዜ ግዙፉ የጠላት ኃይል በከፊል ከትግራይ መሬት ተጠራርጎ የወጣው የትግራይ ህዝብ በጽናት በአላማና በአንድነት ሆኖ ስለታገለ ነው። አሁንም ትግላችንን አጠናክረን መቀጠል አለብን ሲሉ መልእክታቸውን አስተላልፈዋል። ሁሊስም እስማነት ግዜ ሀደም ህጻሩ ጊዜው ስላጠረ ልዩ ስሜት ነው የፈጠረብኝ። በወቅቱም የሚገደሉት ንጹሃን ሰዎች፣ የምትደፈረው ሴት፣ የሚያወድሙትና የሚዘርፉት የትግራዋይ ሀብትም በርካታ ነበር። አብረን ስለታገልን ባጭር ጊዜ ያንን ግዙፍ ሲባልለት የነበረውን ሰራዊት ነው የደመሰስነው። ጠላት አሁን እንደፈለገ ሊያደርገን እንደማይችል ተገንዝቧል። እንደተጋሩ አንድነታችንን ካጠነከረን ባጭር ጊዜ ልናጠፋው እንደምንችል ገጠር ላለውም ከተማ ላለውም ትግል ላይ ላለውም ያሳየች ሳምንት ነበረች። ንሁልና ተጋሩ አብ ከተማ ዘለይኩን አብ ገጠር ዘለይኩን ምግዳል ዘለይኩን ዘርኤት ማዓልትን ሶምንና